ክፍል ስምንት የፍርቱና ተከታታይ ትረካ። የአደይ አበባ ምድርን በጣም አስጊጧታል። ተራራውና ጋራው በዚህ አበባ አሸብርቋል። ሁሉም ነገር አዲስ አዲስ ይሸታል። የክረምቱ ብርድና ቅዝቃዜ በሙቀትና ደስ በሚል አየር ተተክቷል። ደፍርሶ የነበረው በየጅረቱ የሚፈሰኩ ጥርት ስላለ ትኩረትን ይስባል። መስከረም አዲስ ነውና ጋዜጠኞች፣ ሙዚቀኞች ያሞከሹታል። ሁለት ወር ተለይተውት የከረሙት ተማሪዎች እንደ አዲሱ ዓመት አዲስ ሆነውበታል። አንዳንዶቹ የክረምቱ ዝናብና ጭቃ አመዳችሁን አውጧቸዋል። አንዳንዶቹ ደግሞ ከነበረው ወፍረዋል። እንኳን አደረሰህ አለው ደግነት በረዶና በተስተካከለ አበቃቀል ድዱ ላይ የተኮለኮሉትን ጥርሶቹን እያሳየ ነው። እንኳን አብሮ አደረሰን አምሮብሃል እባክህ አለው አጻፈውን ታምራት። ደግነት አፍሮ መሬት መሬት ማየት ጀመረ። መምህራን ተማሪዎችን እያሰለፉ ነው። ተማሪዎቹ በመነፋፈቃቸው ምክንያት ከሁልጊዜው የበለጠ በስስት እየተጫወቱ ነው። የሻይ ክበቡ ከምንጊዜውም በላይ በተማሪዎች ተጨናንቋል። ታሚ ውጤታማ ለመሆን በምን አይነት አጠናን ዘዴ ባጠና ይሻላል ብለህ አለ ደግነት። ታምራት በትምህርት ውጤታማ በመሆኑ ሀሳብ ያካፍለው ዘንድ ፈልጎ፣ ችግር የለም እያንዳንዳችን የራሳችን ያጠናን ስልት አለን። ከተሻለ የኔን ልምድ አካፍላለሁና ተጠቀምበት። ታሚ እንግዲያውስ ማስታወሻ ልያዝና ልከታተል ንገረኝ። አዲስ የትምህርት ዘመን እንደመሆኑ መጠን በዚህ አዲስ ዓመት ተግባራዊ አድርገዋለሁ አለ ደግነት እየሳቀና እየተደሰተ። ያው ጥናት የሚጀምረው ቁንጥንጥ በማለት ደግነት ምስጥ ማለት ጀመረ። ጥናት የሚጀምረው ክላስ ውስጥ መምህሩ ሲያስተምሩ፣ መምህሩ በሚያስተምርበት ሰዓት ፈጣን ሆነም የማይፈጥን ማስታወሻ መያዝ፣ በደንብ ማድመጥና መመሰጥ፣ ከዚያም ክፍል ውስጥ ያስካቸውን ማስታወሻዎች በስነ ስርዓት ማስቀመጥና ማጥናት፣ ከአስቸጋሪ የትምህርት አይነት መጀመር ደግሞ ይመከራል። የትምህርት አይነቶችን በፕሮግራም መከፋፈልና ለሁሉም ትምህርት አይነት እኩል ጊዜ መስጠት፣ የቤት ስራዎችና የክፍል ስራዎችን ወዲያውኑ መስራት፣ በጋራ የማጥናት ልምድ ቢኖር ደግሞ የበለጠ ውጤታማ ትሆናለን። ከዚህ በተጨማሪ ደግሞ መጀመሪያ እርሱ እንዳየው ጭብጡን ለመተንበይ መሞከር፣ ካለው ተጨባጭ ነገር ጋር እያገናዘቡ ማንበብ ይኖርባል። ከሚነበብ ጽሁፍ ማስታወሻ መያዝና ጥያቄ ማዘጋጀትም ይመከራል። ሌላው በቡድን ማጥናት፣ የራስን ጥያቄ ማዘጋጀትና ብዙ ጥያቄዎችን በመስራት አእምሮን ማስለመድም ተገቢ ነው በማለት በሰፊው የራሱን ልምድ አካፈለው። አመሰግናለሁ፣ የሚከብዱን ጥያቄዎችን ታግዘኛለህ፣ ችግር የለም። ታምራት ሁለት የተለያዩ ትምህርቶችን መማሩ ዛሬም ቀጥሏል። በአብነት ትምህርቱ መንፈሳዊ ህይወቱን ስለ ሃይማኖታዊ ነገሮች በሚገባ ሲረዳ ሲያውቅ፣ በዘመናዊ ትምህርት ደግሞ አካባቢውን ፖለቲካዊ፣ ማህበራዊና ኢኮኖሚ ሁኔታ ሲመለከት በአድናቆት ተደመመ። የታሪካዊቷና ጥንታዊቷ ጎንደር ውበት እጅግ ገረመ። በከተማዋ አዲስ በመሆኑ ፍርሃት ፍርሃት አለው። ማታ ብዙ ነገሮችን እያሰበና እያወጣ እያወረደ እንቅልፍ በአይኑ ሳይዞር አነገው። በነገተ እሁድ 11 በተለምዶ አባራው ጊዮርጊስ ከሚባለው ትምህርት ቤት ታምራት ህይወት እፎይ እያለች መሰለው። አሁን በተረጋጋ ሁኔታ ትምህርቱን እየተከታተለ ነው። የጎንደር ከተማ ነዋሪዎች በታምራት የትምህርት አቀባበል ተሰጥቶ በጣም ተደነቁ። በእርግጥ ታምራት ለወር ያለ አካባቢውን እስኪለምደው በጣም ግራ ተጋብቷል። አይዞ ከአሁን በኋላ በኩራዝ አይደለም የምታጠነው፣ በኤሌክትሪክ መብራት እንጂ። የሚያስፈልግ መሳሪያ ማለትም መጽሐፍ ምናምን ንገረኝ። ሳምሪንም አደር አስጠናልኝ። በተረፈ ምንም ነገር አትስብ፣ አንዳንዴ ጊዜ ሲኖርህ አንዳንድ ስራዎችን ትረዳናለህ በማለት መምህር ሳምሶን ከጎኑ እንደሆኑና ምንም አይነት ችግር ካለ እንዲነግረው አበረታታው። ታምራትም እኛ የኢትዮጵያን እኮ እውነትም ዓለም ሊቀናብን ይገባል። ሁሉም ሰው ቀናና በጎ አመለካከት ቢኖረውና በአጭር ጊዜ ውስጥ አገራችን ከድህነት የማትወጣበት ምንም አይነት ምክንያት የለም በማለት ታምራት ከልቡ አመሰገነም። ምስጋናውና የዋለለትን ትልቅ ውለታ ለመግለጽ አቅም ያለው ቃል ሊያገኝ አልቻለም። ወይ አመሰግናለሁ፣ ጥቂት ነገር ላደረገም አመሰገለም፣ እንደ ሳምሶን ይህን ትልቅ ስራ ለሰራም አመሰግነም፣ ብቻ እግዚአብሔር ውለታውን ይክፈለው፣ ከዚህ ውጭ ምን አባት ያደርጋለሁ አለ ታምራት ያደረገለት ደግ ስራ በምንም ቃል ሊገልጽ ባለመቻሉና ወረታውንም በምን መክፈል እንዳለበት ግራ ገብቶት። ታምራት በትምህርት ቤቱ በሁሉም ነገር ኮከብ እየሆነ መጣ። በጥር ወር ከትምህርት ቤቱ ወደ ሌሎች ውጤት በማምጣቱ የትምህርት ቤቱን ማህበረሰብ አረካ። ከ9899.4 አማካይ ውጤት በማስመዝገብ የትምህርት ቤቱ ዳይሬክተር አቶ ኩራባቸው ቃኘው ወደ ስድስተኛ ክፍል በመተርም ማለፍ እንዳለበት ወሰኑ። ጋሼ እንደው መዳፈር አይሆንብኝና አይገባኝም ማለቴ አጥርቼ ብማር ችግር የለም ታምራት፣ አንተ አይደለም ለስድስተኛ ክፍል
ለዘጠነኛ ክፍል የሚመጣ አቅም እንዳለ እንዲሁ ፈቴና ተግባርክን በማየት ፊትክንና ተግባርክን በማየት መረዳት ይቻላል እና ችግር የለም አሉት። ታምራት ከበፊቱ በበለጠ ማንበብ ጀምሯል። በአመት ሁለት ዓመት ትምህርት እየተማረ በመሆኑና ሳምራዊትን ስለሚያስጠና በቀን ውስጥ 5 ሰዓት ብቻ ነው የሚተኘው። ሳምራዊት ውጤት እንደተነገሩ ለአባቷ ለመናገር ጓጉታለች። ከሁሉም ተማሪ ፊት ለፊት ከላይ ከላይ እየተነፈሰች አባዬ ከክፍል ተማሪዎች አንደኛ ወጣው አለችና ዛሬ ትሸለሚያለሽ ብሎ ያና ማስታወሻ ነው የሚለውን መጽሐፍ ገዝቶ አምጥቶ ሽልማት። በጣም ተደሰተች። ከሳምራዊት በስተጀርባ ታምራት እንዳለ የጠለቀ ሀሳብና ምርምር አላስፈለገውም። ባሪፉ ምሳ ጋበዛቸው። በጣም ጥሩ ልጅ ነው ያመጣ። ልጃችን ሰው ሊያደርግልን ነው። በጣም የሚገርም ልጅ ነው። አሁን የገጠር ልጅ ለዘውም ወላጁ ከጎኑ የሌሉ ችግረኛ ይመስላል። ኧረ እውነትም እግዚአብሔር ከድሆችና ደካሞች ጋር ነው አለች ዳሳሽ። እኔ እኮ የሚገርመኝ ከሰብአዊነቱ አመለካከቱና አስተሳሰቡ፣ ይህ ብሩህ አመለካከትና አንደበቱ ደግሞ ፊቱ ላይ ባለው ውበትና ግርማ ሞገስ በግልጽ ይንጸባረቃል በማለት ሁለመኖ እንደተመቻ ዳሳሽ ለባላቸው ለመምህር ሳምሶን አጫወቷቸው። ታምራት የበፊቱና አሁን ያለበትን ህይወት ሲያነጻጽረው ልክ ገነት ያለ ያህል ቢሰማውም ዳሩ ግን እናቱ ስትለው የጥፋተኝነት የመጸጸት አይነት ስሜት ውስጡን ሲቀይረው ይሰማዋል። ውድ የዩቲዩብ ተከታታዮች ቀሪውን ትረካ ለሌላ ጊዜ ነው። ቀሪው ጥምቀት የሰላም ይሁንላችሁ። አመሰግናለሁ።